ጌታ ሆይ ብለሲ ጌታ ሆይ እባክህ እባክህ ዛሬ ዛሬ በዚህ ጉባኤ እኔ እኔ ካንተ ጋር ካንተ ጋር እንደተነጋገረን እንደተነጋገረን እንደጸለኩ እንደጸለኩ እንደጮህኩ እንደጮህኩ ጮህተን አይተ ከሆነ ጮህተን አይተ ከሆነ ድካመን አይተ ከሆነ ድካመን አይተ ከሆነ እዛለ አንድ ቸርች እዛለ አንድ ቸርች እዛለ አንድ ቸርች እዛለ አንድ ቸርች እዛለ ሌላ ቸርች እዛለ ሌላ ቸርች እዛለ ሌላ ቸርች እዛለ ሌላ ቸርች እዛ አንድ ቸርች እዛ አንድ ቸርች እዘኛው ሁለት እዘኛው ሁለት እዘኛው ሶስት እዘኛው ሶስት እዘኛው አራት እዘኛው አራት እዘኛው አምስት እዘኛው አምስት እዘኛው ስድስት እዘኛው ስድስት እዛን ሰባት እዛው ሰባት እኛው ስምንት እኛው ስምንት ስንት ቸርች ስምንት ቸርች እ ስምንት ባንተ አድርጋሃል አገልግለሃል ግን ሁሉ እንቢ ብሏል አንተ እንዲ ብለ ለጌታ ጮሃል አባት እግዚአብሔር ሆይ እባክህ መታቀን ከሆነ ባዋሪያ እስራኤል ዳንሳ በስመ ጠርተ ብለሃል በትክክል አንተ አስማማው ነህ አው ለጌታ ለታ ድምጽባ ክብር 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 ጩወት ለጌታ ለወይ ይገባሃል ያማረኖ ሰበኔ ያማረደው የኔ ኑሮ እስኪ እጆች ከፍ ይበሉና ጅንካች ያማረኖ ሰበኔ ያማረደው የኔ ኑሮ እስኪ እጆቻችሁን ከፍ አድርጉና እጄን ባፌ አስጭኖኛል ድንቅ ስራው አስገርሞኛል እጄን ባፌ አስጭኖኛል ድንቅ ስራው አስገርሞኛል ይገባሃል ልታ ምናለ ቢያይልኝ ሰው ሁሉ እኔ አየሁትን ምናል ቢቀምስ ሃሌሉያ አሜን እስኪ ጌታ ሆይ በርሲ ጌታ ሆይ ስለሰማኸኝ ስለሰማኸኝ አመሰግናለሁ አመሰግናለሁ ደብቄ ደብቄ በፊቲ በፊቲ የጻፍኩን የጻፍኩን የነን ደብዳቤ የነን ደብዳቤ እስኪ አሳየኛ ጉባኤ ለታ ትንካሽ ክብር ታለ ጌታ እስቲ የታለ ይገባሃል ለታ ሳይቀየር ሁሉ እንዳለ ሆኖ ሲያመሰግን በአምላኩ ተማምሮ ምድረ በዳን የሚያደምልበ በረሃው ጆቻችሁን ከፍ አድርጉና ሳይቀየር ሁሉ እንዳለ ሆኖ ሲያመሰግን በአምላኩ ተማምሮ ሃሌሉያ አሜን ነቢይ ግሩም ምንድን ነው የሚለው እግዚአብሔር በሐዋርያው እስራኤል ዳንሳ በስሜ ጠርቶ ቢናገረኝ እውነት ነው አዎ ግሩሜ እንዳትዋሽ እነተ ነው ጽፎ የመጣው እንደዛ ነው አንተ አይነ በምን እንጂ ቸርች አንድ ያለው ቸርች ሁለት ያለው ሶስት ያለው አራት ያለው አምስት አዎ መሃል ላይ ያለው አንብብ ወደ ስምንት ቸርቾች ጽፏል ጽፏል እዛ ቦታ ላይ ስምንት ቸርቾች አዎ ለጌታ ክብር ያለው ለጌታ ክብር እስቲ ሲ አለልታ ደስ ያለው ለጌታ ውበት ግርማ ሆና አይቺ ልቤ ተሸነፏል ልቤ ተሸነፏል እኔስ ኢየሱሴን አይቼ ውስጤ ፎይ ብሏል ልቤ እርፍ ብሏል አይታየኝም ሌላ ሌላ አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሃሌሉያ አሜን እስኪ እኔ በዚህ እኔ ይቀበላለሁ አገለግላለሁ አገለግላለሁ ይቀበላለሁ ይቀበላለሁ አገለግላለሁ ከዚህ በኋላ በኢየሱስ ስም በኢየሱስ የኔ ህይወት የኔ ህይወት ሙሉ በሙሉ ሙሉ በሙሉ ይቀየራል ከዚህ ቀን ጀምሮ ከዚህ ቀን ጀምሮ በአዲስ ማንነት በአዲስ ማንነት እነሳለሁ እነሳለሁ ህይወቴ በልሴ ህይወቴ ዛሬ 1 2 3 4 ብላሃል የዛሬ ቁጥር ነው ቀጣይ ጌታ እግዚአብሔር አንተ አይንን ከፍቶ አሜን ጆሮ ተከፍቶ አሜን በጂንካ ብቻ አይደለም በጂንካ ብቻ አይደለም ገና በሰባቱ ማህጉራት አሜን የዞርክ አሜን ወንጌል ታገለግላለህ አሜን ጅማሬ እንዲሆነ እንጂ ፍጻሜ እንዲያ ይሆነም አሜን ህይወቱ ሙሉ ያማረ ይሆናል አሜን ከዛሬ ጀምሮ ታሪክ ይቀየራል አሜን እስቲ ነገር ሙሉ ይለወጣል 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 ሰላም በለኝ ለጌታ ለልታ ጭብጨባ ጂንካ ጂንካ አንተ ትቀበላለህ ታገለግላለህ ታሪክ ተቀየረ አይኖች ይከፈቱ ሄዲ ሳካለከ ሜላ ቼታ ቶቶቶ ኮራሸነቴካ ፍማሎ ራሸነቴካ ማላራ ደስ ያለው እንደገና ለጌታ ሰይ ለችግረኛው መስኪን ብታስ በክፉ ቀንም አፍቃሪ ከልብ መብቴ ያለ ግራ ለገባው በሰጠው ሰላም የሰላም ነው ለችግረኛው ለኔ መታሰብ
ከፋርጉዳስኪ በክፉ ቀን ሃሌሉያ አሜን ባለቤትሽ ከዚህ ከተማ ውጪ ሆኖ እግዚአብሔር ሆይ በሰማይ አንተ ካለ ፍረድ ይያለ በጌታ ፍት አከሙ ጾኖ ባለቤትሽ ጮሃል አንቺም ታለቅሽ እሱ ግን ዘኛ አሌክሳን ጌታ ግን ጮይቱን ሰማው አለኝ የባለቤትሽ ስም ጢማቴዎስ ነው ጢማቴዎስ ሌላ ሀገር ነው የምኖረው አንቺ አገልጋይ ነሽ እጅሽን ብታነሺ መጸለይ እፈልጋለሁ ቶሎ ብትመጪ ካለሽ አለች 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 እግዚአብሔር ሰው ክብረት አለ ጌታ እስቲ ጌታው ጀመረ ጌታ ለጌታ ሰይ ጌታ ለጌታ ከዚህ በላይ ክብር አምጡ እስቲ ለችግረኛው ምስኪን ብታስብ በክፉ ቀን ማፍቃሪ ከልብ መብቴ ያለ ግራ ለገባው መሰጠው ሰላም የሰላለም ነው እጆች ከፍ ይበሉና ልዘምርን ላመስግን ብዙ እንልታ ልጨምርን ልዘምርን ላመስግን ብዙ እንልታ እጆቻችሁን ከፍ አድርጉና ሃሌሉያ አሜን ነቢ ጉሩም ደውሎ ሲኤን ስልክ በእናት ስልክ ይዛሃል ቶሎ ደውሎ ሲ 09 በልልኝ 16 36 0916 0036 እኔ ምልሽ ኤ ስልክ የማን ነው 16 0036 የጥማትሽ ከበር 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 ያታልስቲ ጂንካ ጂንካ ይገባሃል ለርታ የሚታየው ለና ነው የሚሰማው ለና የሚታየው ለና ነው የሚሰማው ለና ሄሎ ጢሞቴዎስ ነህ አዎ ጂንካ ማን ነው ለጌታ ክብር የሚያመጣ እስቲ ሃሌሉያ ጢሞቴዎስ ነው አዎ እሺ ጢሞቴዎስ አሜን እንዴት ነህ ሐዋርያው እስራኤል ዳንሳ ነኝ ሰላም ነው ወይ? ያንተ ያባቴ አባት ወኪሶ ነው? አዎ። ከበር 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 ጂንካ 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 አንሳ ከነጋ ዘመረ አለኝ ዘመረ አለኝ እልል በለ አለኝ አንሳው አመስግን አለ ስራ ተሰርቷል ዘመረ ቀንበር ተሰብሯል ዘመረ ማልቀሳ በቃ ዘመር እጆች ከፍ ይበሉና ስራ ተሰርቷል ዘመር ቀንበር ተሰብሯል ዘመር ሐሰና በቃ ዘመር አለካ የት አገር ነው የምኖረው የት አገር ነው ኮርፖሬሽን ኩራዝ ምን ሱካር ኮርፖሬሽን እዚህ ሱካር ፋብሪካ ላይ ነው ያለው ሙርሲ ያለው አዎ እሺ ለሱ ነው ስማኝ በለው ስማኝ ያለ ነው ለብዙ ጊዜ ሰርተሃል ነጋደም ሆነሃል ጌታን ትወዳለህ ብዙዎችን ታስተምራለህ ብዙ ለፍተሃል ነገ ሁሉ ቦታ አልያዘ ባለቤት ሌላ ቦታ ሶስት ልጆች ሌላ ቦታ በጭንቅ ነኝ ያለው ያ አሉ ልጆች ተላምጣችሁ ትርብሽ የታል ለልታ ጭብጨባ ጌታ የታል ለጌታ ክብር እስቲ ከዚህ በላይ ጌታ የሚያስነቅስ በኔ ላይ ታነው በሎኝ በኔ ላይ አንድ ሰው ከነጋ የሚያስነቅስ በኔ ላይ ታነው በሎኝ በኔ ላይ ታነው በሎኝ እሱ ያለ ለመለስከ ጌታ እኮ ነው ከነጋ የማምለጫ አለቴ ነው ጋሻ እጆቻችሁን ከፍ አድርጉና እስኪ ከነጋ አይወድማ ሲከናወን I want to my yenin kafata I want to my next so hono batal I want to my masamarin sisama tala and the night of yebe kasraya yeje I want to my yamardo sena ajosh kafi maruna tala te ah what to get up I want to my yamardo sena no yesavar I want to
Hallelujah. Amen. አንሳና ኢየሱስ አይልም ኢየሱስ ድግምስቲ ኢየሱስ ጌታ ሆይ በስቲ ጌታ ሆይ በስቲ ጌታ ሆይ ልበን ልበን ህይወቴን ህይወቴን ነገርን ነገርን ታውቃለ ታውቃለ እኔ እኔ ደሃና እንጂ ደሃና እንጂ ክፉ አይደለሁም ክፉ አይደለሁም ደሃናው እንጂ ደሃና እንጂ ኑሮ አልተመቸም እንጂ ኑሮ አልተመቸም ላንተም ላንተም ለቤትም ለቤትም ታማኝ ሰው ነኝ ታማኝ ሰው እነዚያ እነዚያ ሶስቱ የቸርች መሪዎች ዛሬ ለራሳችሁ ይልጠፉ እኔ ያጠፉ ሰዎች ሌላ ቦታ ሊገቡ እኔ ያጠፉ ሰዎች ቢኖር እንኳን ስለ አማረች ማነስምሽ አማረች ጉባኤ ለጌታ ክብር ለጌታ ለጌታ ሰይ ጂንካ የታል ክብር እስቲ የማምለጫ አለቴን ቀንሲ ከፋ ያመለጥኩብ ከፋር ጉዳ ማተሰበር ነበርኩዚ ማሊነካኝ ሃሌሉያ እዚ ጉባኤ ሳገለግል ጌታ ከኔ ጋር አለ ጌታ መልአክ ከኔ ጋር አለ ጉባኤ አለ ህዝብ አለ እኔ ባለቤትሽ ማን እንደሆነ ባላቂን ጌታ እግዚአብሔር እስከ አይዝ ተናግሮኝ አለ ጌታ የካሳ ጊዜ ደርሷል አሜን ደርሷል ታሪክ ይቀየራል ምርኮሽ ይመለሳል አሜን አንቺ ትቀበያለሽ አሜን ገና ታገለግያለሽ አሜን ይሄ ጉባኤ ሁሉ ይስማ አንቺ በጂንካ ብቻ አይደለሽም በአለም ሁሉ ነቢ ሆነሽ አሜን ይሄ ማሳኩ ደስካሮ ደገታ ይካበሃል ጆዋት ጆዋት ክብር ለጌታስ ቃል ካፍ ከወጣ ጌታ ከተናገረ ይባል ይችላል እጅን ከፈርግልኝ እጅን ከፈርግ አንተ ራስህ ሐዋርዮ በለኝ ሐዋርዮ ስመኝ በለኝ ኢባኪ ኢባኪ እኔ እኔ ልጄን ልጄ አስቀምጬ አስቀምጬ መጥቻለሁ መጥቻለሁ አንተ ይያለክ ልጄ ልጄ ልትሞት አልፈልግም አልፈልግም ታማለች አይደለም እዛ ሌላ ሀገር ናት የት ናለች ሁሷ እዛ ወይጦ ናት ወይጦ ናት ታማለች ዲቦራ ና ተለበክ የታል የታል ክብር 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 ለጌታ ጂንካዎች ለጌታ የታል ተለወጠ ነገር ተለወጠ ተቀየረ ታሪክ ተቀየረ የጠላት ከፍታው ተረገደ ተለወጠ ነገር ተለወጠ ተቀየረ ታሪክ ተቀየረ የወንድሞች ከሳሽ አንድ ሶሴ ጠላት ተረገደ ሰይጣን ተረገደ ሟርተኛ ጩኸት ለጌታ ቃል ካፍ ከወጣ ጌታ ከተናገርክ የማይሆን ምን አለ ትእዛዝ ካወጣ የረፈደ ቢመስል ቀናት ቢቆጠሩም ዘመኑን ጠብቆ ውርለ በከፍታ ላይ ታቆማለ ሃሌሉያ ወይጦ ሌላ ጂንካ ሌላ በሽተኛ ያለችው ወይጦ እሱ ያለው ጂንካ እዚህ ጂንካ ሆነን ጸልያለን ወይጦ ያለችው ትፈወሳለች አሜን ሁለት እጃችሁ ከፍ አድርጉልኝ በጌታ ዛሬ እንዲህ ይሆናል ሁለት እጅ ከፍ አድርጉ ያንዴ እንዲህ ይሆናል እናንተ እዚህ መጣችሁ አይደለም ከዚህ ግቢ ወጥተህ ሳትሄድ በጌታ በኢየሱስ ስም አባቴ ዘይ ይፈወሳል አሜን እናቴ ትፈወሳለች ወንድሞች ይፈወሳሉ የጌታ ጸጋ ያገኛል አሜን ና ሰላም በለኝ ለጌታ ማን ነው ክብር የሚያመጣ እስቲ እኔ ሁሌ ብገረመው እኔ ሁሌ ብደነቀው እኔ ሁሌ ብገረመው አራደስ ሁሌ ብደነቀው እኔ ብገረመው እኔ ብደነቀው እኔ ብገረመው በኢየሱስ ብቻ እኔ ብገረመው እኔ ብደነቀው እኔ ብገረመው እጆች ከፍ ይበሉና ላንተ ያልተቻለ ላንተ ያቃተ ምንም ነገር የለም አቃተኝ ምትለው ደጋሚ ቢፎክር ለጥቂት ጊዜ ነው አንበሳው ሲመጣ ሃሌሉያ ለሰው የማይቻል እግዚአብሔር እስኪ ጌታ ሆይ በልሲ ኢባኪ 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 ዛሬ ዛሬ በጣም የገረመልኝ ገሪ አሁን በደም ስመኝ አንተ እዚህ ያለ አንድ ልጅ እሺ ባለቤቴ አዎ የብቻ መሰለ አባቴ ልክ ነው እናቴ ልክ ነው ታሞ ነው ያለው አዎ እቺ ፀሐይ ሳጠፋ አባቴ ባይፎወስ አዎ እቺ ፀሐይ ሳጠፋ እናቴ ባትፎወስ አዎ እቺ ፀሐይ ጣፋ ልጅ ባትፎወስ አዎ ባለቤቴ ባትፎወስ አዎ በጉባኤ ፊት አይመችም አዎ በጆሮ ይጸልይልሃለሁ አዎ
ጤና ሙሉ ይመለስ ቶና ይመለስ ይመለስ ጤና ይመለስ ይመለስ ጤና ይመለስ ይመለስ የሚያሰቃይ የአባላ ዘር በሽታ ይነሳ ይነሳ ልጨቃቅ ጨርሽ የታል ጂንካ ስኩዋት ተከታ ሰይ የሞተን በቃሉ ሚያነሳ ደሞም የሚፈውስ አይታይ ተፋሳ ሃሌሉያ ሄዲ ካንተ ጋር ይያዘኑ የመጡ ጓደኞች ይዘና ቶሎ ብለ ቶሎ ብለ ቶሎ ይዘና ደስ ያለው ለጌታ ያጨበጨበሲ ማን ነው ለጌታ ደግሞ ልልታ ጭብጨባ ክብር የሚያመጣስ ሰማያትን በስስር የለካ አለማትን በጆቹ የያዘው እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ የኔ ጌታ ነው ከዋክብትን በስም የሚጠራ በቀሌት ሁሉንም ያሰማራ እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ ያንቺ ጌታ ነው እጆቻችሁን ከፍ አድርጉና እግዚአብሔር እግዚአብሔር የኔ አምላክ ነው እሱማ እግዚአብሔር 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 የኔ አምላክ ነው እሱማ እልልታ ጭብጨባ የኔ አምላክ ነው እሱማ እግዚአብሔር የኔ አምላክ ነው እሱማ እግዚአብሔር የኔ አምላክ ነው እሱማ ጭወት ለጌታ የኔ አምላክ ነው እሱማ ሃሌሉያ አሜን እስቲ ሁለት እጃችሁ ከፍ አድርጉ እየመጣችሁ አንድ ላይ ሆናችሁ መንገድ ላይ እያዘናችሁ መጣችሁ ሊሆን ይችላል ዛሬ ማታ እንዲህ ይሆናል አሜን ለሁለት ሆናችሁ ለሶስት ሆናችሁ በግሩፕ የኔ ጉዳይ የኔ ጉዳይ ያላችሁ መጣችሁ ሁላችሁ ስሙኝ የጌታ መንፈስ እንደመረ ለሁላችሁ ጸልያለሁ አሜን እኔ ለሁላችሁ ግን ባልደርስ ለሁላችሁ የምን ጌታ ከኛ ጋር አለ አሜን ዛሬ ማታ እንዲህ ይሆናል ወደ እያንዳንዳችሁ ቤት የሚያንኳኳ ሰላም ይመጣል አሜን ወደ እያንዳንዳችሁ ቤት የሚያንኳኳ ደስታ ይመጣል አሜን አረ ታሪካችሁ ይቀየራል አሜን አረ ምርኮ ይመለሳል አሜን አረ ኃይላችሁ ይታደሳል አሜን እኔ ምልህ አንተ ከነዚህ በጣም ተወደማ ነው ከነዚህ በጣም ተወደማ ነው ወደኛዬ ነው ብዙ አመት ከኔ ጋር አንድ ላይ ና ሰላም በለኝ ልጅ ታማሪ አንተ ምታው ነገር ነው ማውራ አይደለ ተደውላል አንነግርም በየቁጣ እነቲ ነው በእግዚአብሔር ፍቅር ጉባኤ ለጌታ ክብር ያመጣ የታል ወለልካ ሆተ ክብር ሃሌሉያ ተደውሎልክ ልጁ ልጅቶ ታማለች ኮ ያስረት ካንተ ጋር አለ ተብሎ ከዛ ተደወለልኝና ሃሌሉያ በቃ እስቲ አሜን አሜን እሱ ብሰማ ምንም አያመጣ ጌታ ከሰማ መልስ አለ አለ ዛሬ ያንተን ጉዳይ ንይ ይሆናል አባታ ያስፈልግም እና ታስፈልግ ወንሞች ያስፈልጉ መፍቴ አመጡምና ዛሬ ማታ እንይሆናል መፍቴ ያለው እግዚአብሔር አሜን ቀኝ ከፋርግና ኢየሱስ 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 አንተ እዚህ መጣ አይደለም ትመሰክራለህ ይመሰክራል አልት ገባለህ በእውነት ትመሰክራለህ ከዚህ በፊት አልት ገባለህ አ ያቺ በካንሰር ምትሰቃየው ባለቤቲ በእውነት ግራ ያቺ በካንሰር ምትሰቃየው ባለቤቲ ግራጡት ያማታል ተጨንቃለች አንቺ በቀለች ክብር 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 ይገባሃል ልልታ ሰይ ማህተቤን ፈታ ቀንበሬን ሰበርከው የዕዳ ጽፈት ባንዴ ደመሰስከው ጨለማ የበርቷ ነፃ ወጥቻለሁ አመሰግንሃለሁ እልልታን ጨምሩለትና አመሰግንሃለሁ ማህተቤን ፈታ ቀንበሬን ሰበርከው የተጻፈብኝን በደም ደመሰስከው ጨለማ የበርቷል ነፃ ወጥቻለሁ እልልታ አመሰግንሃለሁ አመሰግንሃለሁ ሃሌሉያ
እስቲ ባላችሁ ቦታ እጃችሁ ከፍ አድርጉ በጌታ አሁን በዚህ ጉባኤ የማይወጉ ደልንገራችሁ አሜን አንሳ ኢየሱስ አይል ኢየሱስ እዚ አነ ኢየሱስ ማለት ኢየሱስ እዚ በቀለች የለችም እዚ ልጅ የለችም እነሱ እዚ ቦታ መጥቷል አራይዛ ያላችሁ የመስራች አሜን አራይዛ ያላችሁ የመስራች አሜን አራይዛ ያላችሁ የመስራች አሜን ከናንተ ውስጥ ወደ 13 ሰዎች ያቀ ሲፈታ ያየው ነኝ አሜን በኢየሱስም ይፈታል አሜን በኢየሱስም ይፈታል ይፈታል በኢየሱስም ይፈታል ይፈታል አራ ነገር ተቀየረ ተቀየረ ዛሬ ማታ ምርኮ ይመለሳል ይመለሳል አንሰነ ኢየሱስ አይል ኢየሱስ በቀለች ተፈውሳለች ቤቲ ሙሉ ሆኗል እነኛ ይወጡት አሜን ሙሉ ተፈውሳ አማ እስከ ነገ መቆየት የለብን ዛሬ አጠግባ ቼክ አርገ ሲቲየ በስተው ተፈውሳል ሲቲየ ተፈውሳለች እግዚአብሔር ደርሶና ማየው በኢየሱስ ሆኖላችኋል ይሳካላችሁ ለጌታ እልልታ ጭብጨባ ጂንካ ጂንካ